ሰላም ሰላም ወዳጆቼ ታደለ ከታደለ ዩቲብ ቻናል ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወንብታን በመጫን ነው ቀበዝኳችሁ ዛሬ ሰዓትላፊ ላፊ ባለ ታሪካችን እንዴት ላለች ታሪኳ ሲጀምር አክስቲ ድንግልና በአምሳ ብር ሸጠችብኝ እና እዚህ ወታ በቃችን ስለምትለው አንዲት የቡና ቤት ታሪክ ነው መልከም ቆይታ ብያለው ነ ወደ ታሪክ በጣም ደስተኛ ናቸው መደነስ መጨፈር መሳቅ መላፋት መገለጫቸውን ስለ ሰው ደንት አይላቸው እርሶ እየጠጡ ሳለ አጠገቡ ይመጡና ቂጣቸውን እያወዛወዙ ሚኒስከርታቸውን ሊሸፍን ያልቻለው ጭን ያስከሞኩመታል። አላይም ብለው አይኖን ሰብሰብ አድርገው አቅጣጫ ሲቀይሩ ደግሞ ሌላዋ ተመሳሳይ ድርጊት ስትፈጽም ያስተውላሉ ኋላ ላይ የለምዱትና የሴቶቹ ሁኔታ ስራይ ብለው ማየት ይጀምራሉ ሴቶቹ ሲቅበጠበጡ እርስ ካልተቅበዘበዙ ፈተናውን አልፈዋልና ሴቶቹ ትኩረቷቸውን ወደ ሌላ ያደርጋሉ በእርግጥ እንዲህ የሚሆኑት ተወዳ አይደለም የሌቱን ብርታቱ ያጎና ጽፋቸው ዘንድ በማሰብ ጋባዥን ተገኝተው የቃሙ ጫት ካልተሰበረ አካል ተሰበረ ሰው አይሆኑምና ያለሁበት ቤት ዘመና የሚመስል በዲም ላይ ያሸበረቀ ነው ከጠጮቹ የበለጠ ቁጥር ያላቸው ሴቶች አሉ ቤቱ ጢም የሆኑ እያንዳንዱ ደንበኛ አንዳንድ ሴት ይታደላል ቢባል እንኳን በትርፍነት የሚመዘግቡ ሴቶች አሉ ለነገሩ ሴቱ በስቷል መንገድ ላይ ዋክስ ያደርጉ ወይም ደግሞ ታክሲ ሲሳፈሩ አሊያም ክፍለ ሀገር ለመሄድ መኪና ተራ ወይም መናሪያ ጎራ ቢሉ የሚያዩት ሴት ብቻ ነው በአጭሩ የወንድ የሴት ቁጥር አይነጻጽር እንዲያው አንድ ነገር ተባራሪ ወሬ ሰምቻለሁ የሴቶች ቁጥር ከወንድ ጋር ለማመጣጸን ስላልተቻለ አንድ ወንድ ለሰባት ሴት የሚባል ሬሽ ወጥቶለታል ለመሆኑ ወንዱ የት እየሄደ ነው ጊዜው የውበት ነው ይባል የለ ወንዶች ለምንድነው እንደ ሴቶች እንዲያምሩ ያልተፈቀደላቸው እድሜ ላይ ቴክኖሎጂ ወይም ደግሞ እድሜ ለቻይና ዛሬ ዛሬ የሀብታም ልጅ የድሃ ልጅ የድሃ ቤተሰብ ልጅ የችግረኛ ቤተሰብ ልጅ የሚባል ነገር የለም ሁሉም እኩል ናቸው ታዲያ የቡና ቤት ሴቶች እኩል ናቸው የቆፍጣና ገበሬ ሚስት የነበረችው ተምራ ኮሌጅ የበጠሰችው ሁለት ልጅ ወልዳ የተፋታችው የሀብታም ልጅ የሆነችው የችግረኛ ቤተሰብ ልጅ የሆነችው ቡና ቤት ውስጥ እኩል ናቸው አንዷ ጓንዷ አትበልጥም ምናልባት የከተማ ልጅ የሆነችው ገጠር ልጅ ተወልደው ከተማነትን ለመላመድ ደፋ ቀና የሚሉት ባላገር ብለው እንዲሰልቧቸው ሞራላቸውን ሊነኩ ይችላሉ እንጂ የአዱ ገነትም የአንቧሃም የደብረ ዘይቷም የጎጃሟም ሁሉም እኩል ናቸው አንዷን ከፍ ሌላውን ዝቅ የሚያደርግ ማድረግ የላቸውም ሁሉም እኩል ናቸው እዚህ ቡና ቤት ውስጥ ያሉ ሴቶች እንደ ሌሎቹ እርስ በራስ አይነቋቆሩም ባለ ብላ የምትሳደብ ሆነ የምትሳለቅ ሴት የለችም ምክንያቱም ሁሉም ከገጠር የመጡ ናቸው አንዳንዶቹ በነቅ ሳት አምረዋል ሁሉም ግን ቆንጆ ናቸው ከትምህነትን ችለውበታል የአነጋገር ዘቢያቸው ካልሆነ በቀር ሞዴሊስትነት ተብለው ለፋሽን ሾ ከተመረጡ የሚያንስ ውበት አላቸው ጠጋ ብለው ሲያዋራቸው ግን ይቺ ከጎጃ ይቺ ከትግራይ ይችኛዋይቱ ደግሞ ከሁለጋ የመጡ ብለው ሊያረጋግጡ ይችላሉ ልጅቷ በጣም ልጅ ናት እድሜዋ 18 ስነ ስለመሙላቱ እርግጠኛ አይደሉም ነገረ ስሯዋ ሁሉ እንደ ሴተኛ ዳሪ ሽርጥ አሸርጣለች አስተናጋጅነት ማለት ነው ልጅቷ መልቲ ሲስተም የሚሏቸው አይነት ሳትሆን አትቀሩ መልቲ ሲስተም የሚባሉ ሴተኛ ዳሪዎች ሆነው ሽርጥ አሸርጠው ወራ የደመወዛቸው እየተከፈላቸው እንደ አስፈላጊነታቸው እየተጣጠፉ ስራቸውን የሚያከናውኑ ማለት ነው እነዚህ መልቲዎች ሲያሻቸው የቤል ልጅ ነኝ ሲፈልጉ ደግሞ ሴተኛ ዛ ነኝ አንዳንድ ደግሞ ውጭ ቅጥረኛ ነ በማለት ቢዝነሳቸውን ያቀለጣጥፋሉ አስተናጋጆች ቢሆኑም ያሻቸው ቢሆኑ ከልካይ ስለሌላቸው ጋባሽ እስከተገኘ ድረስ ከፈለጉ ሰጋ መጠጣት መውጣት ይችላሉ እኔም ጠረዋት ጨዋታ ያዝን እኔ ቢናያ እሷ ደግሞ ሚሪ እንዳየጠጣን ብዙ ተጫወትን አስተናጋጅ ነሽ ወይስ አልኳት ሁለቱንም ሰራለው አለች እንዴት አልኳት አስተናጋጅነቱን አስተናግዳሉ ፈላጊም ሲገኝ ቢዝነስ እሰራሉ ወራይ ደግሞ ውስተኛ ነሽ አሁና ስራ እየሰራሽ ነው ወይስ ነው ወይስ ቢዝነስ ነው የምሰሪ አልኳት አሁና እያስተናገር ኩሳለው ፈላጊ ካለ መስተንክዶ ናቁሙ ይሄዳለሁ ጓደኞቹ ይሸፍኑልኛል እነርሱ ሲገቡ ደግሞ ማታ አራት ሰዓት ወደ ቤት ይሄዳል ሊሄድ ስል መውጫ ሰዓት ጠብቆ ይመጣና ይዞኝ ይሄዳል አንዳንዴ ደግሞ ደሞዜን ይጠይቁኛል ሰማንያ ብር እላቸዋለሁ ሰማኒያ ብር ይከፍሉኛል በጣም አዝነው ነገ በዚህ ሰዓት ጠብቅኝ ብለው የቤት ልጅ መስያቸው ይዞኝ የሚሄዱ አሉ ቢዝነስ እንደምሰራ ነቅቶብኝ እያወቀ ይዞኝ የሚሄድም አለ እኔ መጥፎ ወንድ ገጥሞኝ ያውቅ አለች ሰማኒያ ብር ስለማይበቃች ነው ቢዝነስ የምሳሪ ብየጠየቁ እንደ ሌሎቹ ሴቶች ቢዝነስ ብቻ መስራት አቅቶኝ አይደለም ለስራ ብል እሰራለሁ ነገር ግን ሰማኒያ ብር ይጠቅመኛል ስራውን ሲጀምር አስተናጋጅ ሆኜ ነበረ ይህንን ስራ የጀመርኩት እሺ የት ሀገር ልጅ ነች ብዬ ጥያቄ እንቀጠልኩኝ የፍኖተ ሰላም እድሜ ስንት ነው ግን አልኳል አስራ ሰባት ቲኒዥያል ነው ተምረሻል ብዬ ጠየቁኝ ከፍኖተ ሰላም ስወጣ የአራተኛ ፍል ተማሪ ነበርኩኝ ቤተሰቦቼ ጋር መመስራት አለባት ሲሉ ትንሽ ፊደል የቆጠረችው አክስቴ ያላቻ ጋብቻ ጥሩ አይደለም ብላ ሰባተኛ አካባቢ ወዳለው ቤት ይዛኝ መጣች ትምህርት ግን ሊገባኝ አልቻለም። ትምህርት ግን ነኝ ለምን በቃ አይገባኝም የማቁ አማርኛ እንኳን አይገባኝም የትምህርት ፍላጎት አልነበረሽም እንዲ ብዬ ፍላጎትም አለኝ አክስቴ የነበረችበት ሁኔታ ግን ጥሩ አልነበረም ሰባተኛ አካባቢ ቤት እያከራየች እና ቢዝነስ እየሰራች ነበር የምትተዳደረው ቤታችን መንገድ ዳር ያለች ጠባብ ክፍል ነው ተደራራቢ አልጋ አለ አንዳንድ ጊዜ እሷ ከታች ሆና የላይኛውን አልጋ ስለምታከራኝ እኔ ፍራሽ ላይ ነበር የማድረም አስተምራት አለው ብላ ወደ ከተማ የዛይን ብትመጣ አክስቴ ቤት የጠበቀኝ በጣም የከፋ ነገር ነው አልጋ ሲከራይ ፍራሽ ላይ ሳይከራይ ሲቀር ደግሞ ተደራራቢ አልጋ ላይ እየተኛው ስድስት ወር አለፈ ትምህርት ቤት ብመላለስም የሚገባኝ ነገር አልነበረም በጣም ደደብ ነበርኩኝ ፈተና ከተፈተንም በኋላ ውጤት ሳየው በጣም ደካማ ነው ከሰባ ልጆች 69ኛ ደረጃ አገኙ ሰርቲፊኬቴን እያ ሲሄድ አክስቴ በጣም ተበሳጨች አክስቴ ከሰዎች ጋር ስታድር እያየው በፖፖና ውሃ ሽንት የምደፋው ኮንዶሞም የምለቅመው ከሱ ኮንዶም የሚገዛው እጣብ የምደፋው እኔ ነበርኩ የእሷ ወዳጆች የሆነው አንዳንድ ሰዎች ሊያስቸግሩኝ ነበር ስድስት ወር ካለፈ በኋላ አንዱ የአክስቴ ደንበኛ ወደ ጠባባ ክፍል ሲመጣ ለቅሶ አለብኝ ብላ ቤቱን ለቃልን ወጣች ልክ ከፍነው ተሰላም በመጠው በስድስት ወር ገደማ አካባቢ ይህ አክስቴ ደንበኛ የሆነ ሰው አስገድዶ ደፈረኝ ነገሩ አክስቴ እንዳቀነባበረችው በኋላ ነበር የገባኝ ሰውየው ደፍሮኝ ሄደ አክስቴ ምንም እንዳልተፈጠረ ሆና እቤት ብትመጣ ለማስመሰል ልጄ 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 አለችና አልቅሳ ገላይን አጥባ አስተኛጅ ከሳምንት በኋላ ሰባተኛ አካባቢ ያሉ ጎረቤቶቼ የአክስቴን ደንበኛ ለአክስቴ አምሳ ብር ሰጥቶ እንደደፈረ የነገሩት አክስቴን ለገንዘብ ብላ ለዚያ ለማይረባብር ብላ ድርጊቱን እንደፈጸመችው ሰውቅ በጣም ተናድጄ ነበር ሰባተኛ አካባቢ ያሉ ሴተኛ ዳሮች እንዴት በሀምሳ ብር ክብረ ነጽና ትሸጣለች ደና ብር ብትቀበል ምን እያሉ አክስቴን ሰደቧት ከሰባተኛ ውጭ የማውቀው ሰፈር ስለሌለ ነው እንጂ ሰውየውን አስገድዶ ከደፈረኝ በኋላ ልጠፋ ነበር በተደፈርኩ በሳምንቱ አክስቴ ስራ መጀመር አለብሽ አለች ቢያንስ ቢያንስ የራስሽን ሽንቀል ለመቻል አለብሽ ብላይ ስራ አስጀመረች ኮንዶም አልጠቀም የሚልሽ ካለ ጥሪ እኔ ከሌለው ደግሞ ጩሄ የሰባተኛ ሴተኛ ዳሪዎች ይደርሱልሻል ያለ ኮንዶም መውጣት የለብሽም ብላይ ሁሉን ነገር አስረዳች እሷ እንዴት እንደምታደርግ አውቅ ስለነበር ስራው አልከበደኝ እና ስራ ጀመርሽ አልኳት አዎ ጀመርኩ አንድ ሽርጥ ሽረጠች ጠራቻት እና ሄዳ ኪሳብ ተቀብላ ተመልሳ መጣች ጨዋታውን ለመቀጠል ትንፋሽዋን ሰብሰብ እያደረገች ሳለ ደግማ መልሳ ጠራቻት አንድ ሜታ ሁለት ቅዱስ ጎርጊስ አንድ ኮካ በትሪዛ ወደ ሰዎቹ አመራች ሰብሰብ ብለው የተቀመጡ ሰዎች እጃቸው ለርፍ አልቻለም አንዱ ጡቷን አንዱ ቂጧን አንዱ ደግሞ ወገቧን እየነካኩ ሲያስቸግራት ከሰው ነኝ ብላ ትታቸው መጣች በተለይም አንዷ እስክትመጣ ድረስ በአይኑ እየሸኛት ነበረ አዳሯን አዳሬን ጋር አዳሬን ከእሷ ጋር አድርግልኝ እያለ የሚጸል ይመስል ነበረ ምን ላይ ነበረ ያቆምኩት አለችና እንዳስታውሳ ጠየቀች ስራ እንደጀመርሽ ገልፀች ነበር ያቆምሸው አልኳት አዎ አክስቴ እንዴት እንደምሰራ ሁሉን አውቅ ስለነበረ ስራው አልከበደኝ ተደጋጋሚ አልጋ ሲያዝ ፍራሽ ላይ ካልተያዘ ደግሞ ከላይ ስተኛ አክስቴ እንዴት ትሆ እንደነበረ አረሶ ሰክረው የሚደበድባት ተኝቶ አልከፍልሽም የሚላት ኮንዶም አልፈልግም የሚላት ብዙ ሰው ነበሩ ሽጭቃጭቁ አክስቴን በጥፊ ሲመቷት አይነበር እና ስራ ለመስራት ዝግጁ ነበርሽ ማለት ነው አልኳት ሰባተኛ እኮ ነው ሁሉም እኮ ይሰራል አክስቴ ብር ስትቆጥር እኔ ሰርቼ ብር በቆጠርኩ እያልኩ ነበር የምመኘው ስራ ጀምሪ ስትለኝ አልከፋኝም ሌሎቹ የሚይዙት ብር ለመያዝ ጉጉት ነበረ የመጀመሪያ ቀን ምን አይነት ሰው ነበር የገጠመሽ አልኳት በአንድ ቀን ውስጥ አራት ሰዎች ያስተናገርኩት ስራ ሲጀምር አክስቴ ገበያ ሄዳ ነበር ከጠዋቱ አራት ነበረ ልክ ሌሎቹ ሴቶች እንደሚያደርጉት ትንሿ ክፍል ገርበብ አድርጌ ደጁ ላይ ደገፍ ብዬ ቆምኩኝ አንድ ከኔ የማይሻል ባላገር መጣና ጠገቤ ቀኑ ከጎን የነበረችው የአክስቴ ጓደኛ ይዘሽግቢ ብላ ስታደፋፍረኝ እየቀፈፈኝ ወደ ውስጥ ገባው ሰውየው ተከትሎኝ ገባ ልብሱን አወለቁለት አክስቴ እንደመከረችኝ ጎንዶም ይዛሃል አልኩት አዋ አሁንም አክስቴ ባስተማረችኝ መንገድ ብሩን አምጣ አልኩት ሶስት ብር ሰጠኝ እና ተኛን ባላገሩ ሰውዬ በጣም ነበር የጎዳኝ ሰውየው ሲወጣ ሶስት ብሩን መታ እንዳትቀማኝ ከፍራይ ስር አስቀመጥኩት ሰውየው ከሄደ በኋላ መልሼ በሩ ቆምኩኝ። አንድ ወጣት ልጅ መጣና ገባ አሁንም ሶስት ብር ተቀበልኩት በመሀል አክስቲ መጣችና የሰራሹን አምጪ ስትለይ ሶስት ብሩን ሰጠዋል እሳ ከበላም በኋላ ቡና ተፈልቶ ውጪ ቆሜ አለችኝ በር ላይ ቆምኩኝ ጋቢ ያገለደመ ባለ ሀገር ሰው እያጠገበ ቆመ እዮ ገባው ብሩ የሰጠዋት እንዲ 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 እያልኩኝ ሁለት ወር ከሰራው በኋላ አንድ ደላላ ታወቁ ስለነበር ስለነበረ አንቺን የመሰለች ቆንጆ እንዴት እዚ ትሰራለች ብሎ አቶ ቢስተር አካባቢ አስተናጋጅነት አስቀጠረኝ ስራው ቀደም ብዬ የጀመረው ስለነበር አልከበደኝም ከዚያም ብዙ ብር መቁጠር ጀመርኩኝ አሁን ለጊዜው አዳር ስንት ታስከፍ ያለች ስታዲያ ብዬ ጠየቅኳት ከሆነ አርባ ብር አስከፍላቸዋለ አዳር ከሆነ ደግሞ ሰባ ብር ነው አለች ከሶስት ብር ወደ ሰባ ብር አድግ ያለ አለች ፈገግ እያለች አገስት ሽግንባ ህይወት አለ እድሜዋ ሄዶ ነበር እሷን ለመርዳት ፍላጎን ነበረኝ ግን አመለጠች ቤተሰቦችሽን ሄደሽ ታያቸዋለች ትረዳችኋለች አልኳት አመት ባል ሲሆን አልፎ አልፎ ብር እልክላቸዋለሁ ለቤት ክራይ መቶ 8 ብር ከፍላለሁ ከዚ የተራረፈችኝ እልክላቸዋለሁ ሽርሙጥና ለመቶ ሀሳቡ አለ ብር መኖር ስለማይቻል ስራውን እየሰራው ነው በቀን አንድ ጊዜ ባገኝ ይበቃኛል በሚቀጥለው አመት ትምህርት መቀጠል እፈልጋለሁ ማታ ማታ የምሽርሙጡበትን ጊዜ ማርበታለሁ ብዬ አስቤ ያለው ሴቶች ትምህርት ለማይገባው ሰው መዳኔት አለ ሲሉ ሰምቼ ወደ ባህላዊ አክም ሄጀ ነበር እኔ ራሴን ደደብ ብዬ ስለምቆጥር ነው ለካ ስለ ትምህርት አስቤ ያላውቅም ባህላዊ ሕክም ዘንድ ቀርቦ ትምህርት ስለማይገባኝ መዳኔት እሰጣለ አሉ ሰጡሽ አዎ ሀምሳ ብር አስከፍለው ሰጡኝ እና ትምህርት ገባሽ ድሮ መጽሐፍ ሲዝ ያመኝ ነበር አሁን ግን ቢያንስ ቢያንስ መጽሐፍ ማንበብ እየቻልኩ ነው እየሞከርኩ ነው የሰጡሽ መድኃኒት ምንድን ነው ቅጠል ሆኖ የተወቀጠ ነው ጠዋት ጠዋት ከምግብ በፊት ግንባርሽን እሺው ታጠቢው አሉ አሁን ይህንን እያደረግኩ ነው መድኃኒቱን ከወሰድኩ በኋላ ግን ትምህርት እንደሚገባኝ ይመስለኛል አለች እኔ ግምልሽ ስለ ሰባተኛ ምን አልኳት ከፍኖት ሰላም ገና እንደመጣው በጣም ነበር የገረመኝ ሰባተኛ አካባቢ ያሉ ሴቶች ሁሉም ማለት ይቻላል ከሀገር ቤት የመጡ ሴቶች ናቸው ገና ሰባተኛ ስልቅት ባየውት ነገር በጣም አዝኜ ነበር ሰባተኛ ራሱን የቻለ የሴተኛ ዳሪ መናሪያ ስለሆነ የሴቶች ሁኔታ ሳይግር ግር ብሎ ነበር አክስቴ ቤገብች የአክስቴ ተመሳሳይ ስራ እንደምሰራ ካረጋገጡ በኋላ ግን ለመልኩት የሰባተኛ ሴተኛ ዳሪዎች ብዙዎቹ ዕድሜያቸው ሄዷል ሀገር ቤት ሶስት ወይም ሁለት ልጅ ወልደው እና ልጆቻቸውን ጥለው ጠፍተው የመጡ ናቸው እንደኔ እድሜያቸው ቲንንሽ የሆኑ ሰባተኛ ቤት ተከራይተው ከሰሩ በኋላ ወደ ተሻለ ቡና ቤት ገብተ ህይወታቸውን ያሻሽላሉ ሌሎቹ ደግሞ ከባለ ሀገር ይመጡና የእነሱን ቦታ ይተካሉ እርስ በራስ መተባበር ቢኖር በየቀኑ ይጣላሉ አንዷ ጋ ሲገባ የነበረ ሰው ጎረቤት ከጠለፈችበት ይሰዳድባሉ ይደባደባሉ የዚያን ያህል ደግሞ ገብቶ አልከፍልም የሚል ሰካራም አላ ሰክሮ ኮንዶም አልጠቀምም የሚል ካለ ደግሞ ተባብሮ ሰውየውን እጠቢ ይደፉበታል ብዙ ወንዶች ሽማግሌዎች እና ወጣቶች ከሰባተኛ ተዋርደው ወጥተዋል ሰባተኛ ለጥላትም አልመኝ አንዳንዶቹ ደግሞ አዳር ገብተው ተዘርፈው ይወጣሉ። የክፍል ሀገር ሰው የሆነ የሆነ ደግሞ ሀገር አዳር ከገባ በኋላ ያደረባት ሴት ትዘርፈዋለች። ጃኬቱን ጫማውን ሱሪውን ካልሲውን ብራቸውን ተዘርፈው በፓንት ብቻ እንዲወጡ ያደርጓቸዋል ብቻ ብዙ ነው ምኑን ልተውልን ምኑ ልንገርም አክስቴ ቤት እንኳን እየተዘረፈ ናውቃለሁ የሰባተኛ ሴቶች ከሌባ ጋር ስለሚመሳጠሩ ማዘረፍ ማዘረፍ የፈለጉትን ያዘርፋሉ ደንበኛ ግን ከሆነ አይነኩ ምን አይነት ሰዎች ናቸው ሰባተኛን የሚያዘወትሩ አልኳትም የክፍለ ሀገር ሰዎች ይበዛሉ ከክፍለ ሀገር የመጡ ሰባተኛን ይጎበኛሉ አንዳንዴ ደግሞ የከተማ ወጣቶችም አሉ የጎዳና ተዳዳሪዎችም ይመጣሉ የሰባተኛ ጉድ ማለቅ የለው ትንሿ ልጅ ከነገረችን በላይ በጣም ብዙ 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 ጉድ አለ በሰባተኛ ይልቅ ሳረሰው ልጅቷ ትምህርት ለማይገባው ሀኪም በአምሳ ብር የገዛችው መድኃኒት አልገረማችሁም የጨነቀ ርጎዝ ያገባል አትሉ የባህላዊ ሀኪሞች ነንባዮች ግን የማይሰጡት ምን አለ ምንም ሁሉ ነገር ይሰጣሉ ዝም ብሎ መስማት ነው ብቻ አንዳንዶቹን ነቅሳት የሚያጠፋ መድኃኒት አለ ብለው ይጨወቱባቸዋል አንዳንዶቹ ደግሞ ወንዶች ሁሉ አንቺ ዘንድ መተው እንዲሰግዱልሽ ያደረግልሽ ብሎ ያሞኟቸዋል አንዳንዶቹ ደግሞ እንደ ፍኖተ ሰላም ወጣት ትምህርት እንዲገባሽ አድርጋሽ አለው ብለው ቅጠል በጥሰው ይመረመሩባቸዋል ህይወት እንዲናት እንግዲህ ምን ታደርጋላችሁ አንዲት አባቢ ሳጠጣ ጠጣ ሳትጋበዝ ሚስጥሯን ዝግዝግ አድርጋ የነገረች የፍኖተ ሰላም ወጣት ምስጋና አይገባትም ትላላችሁ ስለ ሰባተኛ ብዙ አወቅን ጥቂት ብሮችን ቲፕ አድርጌ ሰጧት በጣም ተደሰተች እኔም ተሰና ብቻ ተወጣው ውድ የቻናል የቤት ሰዎች አክስቴ በአምሳ ብር ድንግልና የሸጣን ወደዚህ ስራ የገባውን ስለምትለው ስለ ፍኖ ተሰናም በአጭሩ እነዚህ ያቀረብኩላቸው በሌላ ታሪክ በሌላ ሰዓት ላፊ ታሪክ እስከምንገናኝ ቻው ባባይ ታደለን ከታደለ ብቻ።